ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮዬ ተበልቶ የማይጠገብ በጣም ቆንጆ የሆነ የቀረፋ ኩኪስ አሰራር ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ኩኪሱን ለመስራት የተጠቀምኩት 3 ኩባያ ዱቄት፣ 1 ኩባያ የአትክልት ቅቤ፣ ግማሽ ኩባያ ስኳር፣ 2 የሾርባ ማንኪያ ወተት፣ ግማሽ የሻይ ማንኪያ ጨው፣ 1 እንቁላል፣ 1 የሻይ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቫኒላ ናቸው። በማቦካበት እቃ ውስጥ 1 ኩባያ የአትክልት ቅቤ አድርጌያለሁ። ቀቤው ላይ ግማሽ ኩባያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ 1 እንቁላልና 1 የሻይ ማንኪያ ቫኒላ አስገባና አዋህዳቸዋለሁ። ሁለት የሾርባ ማንኪያ ወተቱን አስቀባና አብሬ አዋህዳቸዋለሁ ወደ ክሬምነት እስኪቀየሩልኝ ድረስ። ሁሉም ተቀላቅለውና ተዋህደው ወደ ክሬምነት ተቀይረዋል። እያዘጋጀሁትን ዱቄቱንና ቤኪንግ ፓውደሩን አስገባና አብሬ አቦካቸዋለሁ። አብቅቼ ጨርሻለሁ። ሊጡን በጠረጴዛ ላይ አድርግና ዳምጬ እናስተካክዬ አዘጋጀዋለሁ። ከውስጡ ሊጡን ከመጠቅለሌ በፊት የማደርገውን የቀረፋ ውህድ አዘጋጃለሁ። በጎርጓዳ ሳህን ውስጥ ግማሽ ኩባያ ስኳር አድርጋለሁ። ስኳሩ ላይ 1 የሾርባ ማንኪያ አትክልት ቅቤና 2 የሾርባ ማንኪያ ቀረፋ ዱቄት አድርግና አዋህዳቸዋለሁ በደንብ እስኪቀላቀሉልኝ ድረስ። አዋጅና ቀለቀዬ ጨርሻለሁ። ዳምጬ አዘጋጀሁት ሊጥ ለመጠቅለል እንዲመቸኝ ዙሪያውን ቆርጬ አስተካክለዋለሁ። ያዘጋጀሁትን የስኳርና የቀረፋ ውህድ ሊጡ ላይ አደርጋለሁ። ከላይ ጫፉ ላይ ምንም አናደርግም። ትንሽ ዝቅ ብለን እንጀምርና ሙሉ ለሙሉ በስኳሩና በቀረፋው
ውህድ እንሸፍናለን። እንደዚህ በደንብ አድርገን እናስተካክለን ከጨረስን በኋላ ሊጡን ከታች ጀምረን ወደ ላይ እንጠቀልለዋለን። እየጠቀለልኩት ሊጥ በላስቲክ መልሼ ተቀልለውና ፍሪጅ ውስጥ ለ15 ደቂቃ አስቀምጣለሁ። ሊጡን ከ15 ደቂቃ በኋላ ከፍሪጅ አውጥቻለሁ። በቢላ ተመሳሳይ ሳይዝ ያደረኩና አያስተካከልኩ ቆርጬ ወደ መጋገሪያበት ትሪ ላይ አደርጋለሁ። ኦቨኔን 350 ፋራናይት አድርጌ ለ15 ደቂቃ በስለዋለሁ። የቀረፋው ኩኪስ ከ15 ደቂቃ በኋላ ይነመስላል ቆንጆ ሆኖ ነው የበሰለው። የስኳሩን ክሬም አዘጋጃለሁ። በኩባያ ውስጥ ግማሽ ኩባያ ደቃቁ ስኳር አለ። ከጎኑ አንድ ሾርባ ማንኪያ ወተት አለ። ኩተቱ በማንኪያው ያደረኩ ስኳሩን ወፈር አድርጌ አበት ብቻ አዘጋጃለሁ። ኩኪሱን በደንብ አቀዝቅዣለሁ። ያዘጋጀሁትን የስኳር ውህድ በማንኪያ የቆነጠርኩ እንደማፍሰስ ነገር ያደረኩ ዲዛይን ሰጣለሁ። የስኳሩ ክሬም ከኩኪሱ ጋር ጥብቅ ብሎ ድርቅ እስኪልልን ድረስ ቀዝቀዝ ያለ ቦታ ላይ ከ2 እስከ 4 ሰዓት ወይም ድርቅ እስኪልልን ድረስ እናስቀምጣለን። በመጨረሻም ኩኪሱ ይሄን ይመስላል። በልታችሁ አጠግቡትም ሰርታችሁ ሞክሩት። ለዩና ተወድታላችሁ። አስተያየት ይሄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።